ኮራት በፊት ለውጭ ጉዳይ ሚኒስትሩ ና ምክትል ጠቅላይ ሚኒስትሩ ደመቀ መኮንን እጅግ ፈታኝ ጊዜ ነበር ከሩሲያው የውጭ ጉዳይ ሚኒስትር ሰርጌ ላቭሮቭ እስከ የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ና ከአውሮፓ ህብረቷ የአፍሪካ ቀንድ ልዩ መልእክተኛ አኒታ ወይበር ድረስ ያሉ ከፍተኛ ዲፕሎማቶችን በየተራ ሲያስተናግዱም ድካም የታየባቸው አይመስልም የአውሮፓ ህብረት ልዩ መልእክተኛ የሆኑት አኔታ ዌቨርም ወደ መቀሌ ሊጓዙ መሆኑን በዛን ወቅት በትዊተር ሰሌዳቸው ላይ መጻፋቸው አይዘነጋም ልዩ መልእክተኛ ወይበር ወደ መቀሌ የሚጓዙት አፍሪካ ህብረት የሰሜን ኢትዮጵያን ጦርነት በሰላማዊ መንገድ ለመፍታት የሚያደርገውን ጥረት ለማገዝ እንደሆነ ማሳወቃቸው በአፍሪካ ህብረት ስር የሚደረግ ድርድርን አልቀበልም ሲል ህዋት ምን ብለው ሊያሳምኑት ይችሉ ይሆን የሚለውም የብዙዎች ጥያቄም ነበር ወደ ደም ጠላም ግን ህዋት በስተመጨረሻ እየጎመዘዘውም ቢሆን በአፍሪካ ህብረት ጥላ ስር አለው ብሏል ትናንት በህብረቱ በኩል የወጣው መግለጫም በእርግጥም የአውሮፓ ህብረት ለደደቢስ ስሪቶች ብቸኛ ወዳጅና ተቆርቋሪ መስሎ ለመቅረብ ያሳየበት ሁኗል በመቀሌ ከተማ ሰሞኑን የተፈጸሙት የአየር ድብደባዎች በኢትዮጵያ ሰላምን ለማስፈን ባለው ድል ላይ አደጋ ጋር ሲል አዲስ በወጣው መግለጫ የገለጸው ህብረቱ ጨምሮም የኤርትራ ሚና አሁንም በኢትዮጵያ ሰላም ለማስፈን እንቅፋት እንደሆነ ቀጥሏል ሲል የበር የወለደ ምኞቱን አስተጋብቷል የትግራይ ባለስልጣናት ካህናት በአስቸኳይ ተኩስ ለማቆም ዝግጁነታቸውን በቅርቡ መግለጻቸውን ሁለት ወገኖች ሰላም ለማስፈንና በድርድር ላይ የተመሰረተ ተኩስ አቁም ለማድረግ እንዲጠቀሙበትም ህብረቱ ጥሪ ያድርጋለው ብሏል ኮራት በፊት የነበረው የአውሮፓ ህብረት ልዩ መልእክተኛ አኔታ ወቨር ለኢትዮጵያ መንግስት ከመስጠት የተቆጠቡትን በቢሊዮን ዶላር የሚቆጠር እርዳታና ብድር በማቅረብ ህዋትን ወደ ጠረጴዛ ሊያመጡት ይችሉ ይሆናል የሚለው ውሃ የሚያነሳ ግምትም አሁን እየታየ ነው ከደመቀ ጋ የተወያዩት መሰረታዊ አገልግሎቶች እንዴት ወደ ትግራይ ተመልሰው እንደሚጀመር ነበር የሚሉት ወይበር ሶማሊያ ደርሰው አዲስ አበባ አድረው መቀሌ ሲሻገሩ የርሳቸው አለቃ የሆኑት የብረቱ የውጭ ጉዳይ ከፍተኛ ኃላፊ ጆሴፍ ቦሬልም በዛን ወቅት አነጋጋሪ መልእክትን ማስተላለፋቸው ይታወሳል ያም ዛሬ ልብ ያለው በአስቀያሚው ጭፍጨፋ ለተጎዱት የትግራይ ሴቶች ነው ሲሉ የአማራና የአፋር ሴቶችን ዘንግተው ለኋት ጮም ታይተዋል በእርግጥ አውሮፓ ምንድነው ከኢትዮጵያ የምትፈልገው የሚለውንም ባንድ አፍታ ትንታኔያችን ይዘነዋል አብራችሁን ቆዩ ከአንድ ቢሊዮን ዶላር በላይ የሚሆን ለኢትዮጵያ ሊሰጥ የነበረ ሁሉን አቀፍ የበጀት እርዳታን ያገደው የአውሮፓ ህብረት ከዚህ የእርዳታ ምጣኔ ውስጥ በሰባዊ እርዳታ ስም ለዋት ሊሰጥ እያሰበ መሆኑን አንዳንድ መረጃዎች እየወጡበት ይገኛሉ እነ ጌታቸው ረዳም ሌሎች ተቋማት ባይለቃል እስከ መወረፍ ሲዳፈሩ ህብረቱን ግን በአደባባይ ሲያወድሱት መታየታቸው ይህንኑ መረጃ የሚያጠናክር ሆኗል ኢትዮጵያ እርዳታውን ማግኘት ከፈለገች በቀጣይ ወር መፈረም አለባት ብሎ ያወጣው የስምምነት ምክር ሀሳብ ከፌዴራል መንግስቱና ከዋት የናይሮቢ ድርድር በፊት የሚፈረም ከሆነ ህዋት ወደ ድርድር ጠረጴዛ መሄዱን ሊተዋወው ይችላል የሚሉ የብዙዎች ግምትም ሆኗል እንደ ፈረንሳይና ጀርመን የመሰሉ ሀገራት በብረቱ አማካኝነት የምንሰጠውን እርዳታ ቀስ በቀስ እየሰጠን የፌዴራል መንግስቱ ትግራይ ላይ የቀረውን የመሰረተ ልማት አቅርቦት እንዲከፍት ማድረግ እንችላለን ሲሉ ደጋግሞ ቢደመጡም በተለምዶ የስካንዲሊቪያን ሀገራት የሚባሉት ደግሞ በፍጹም ይህንን ማድረግ የለብንም ሙሉ በሙሉ የምንሰ የሚሰጠውን እርዳታ በመከልከል ያብይን መንግስት እጅ መጠምዘዝ እንችላለን ሲሉ ደጋግመው ይደሰኩራሉ ይህንኑ ጉዳይም የህብረቱ የውጭ ጉዳይ ኃላፊ ጆሴፍ ቦረል የ2022 ትልቅ ችግራችን ኢትዮጵያን አስመልክቶ የህብረቱን ባንዲያ ለመቆም ነው ሲሉ በግልጽ መናገራቸው ደግሞ ነገሩን ቁልጭልጭ አድርጎ አሳይቷል የኢትዮጵያ መንግስት ካለቀድሞ ሁኔታ ለመደራደር ዝግጁ ነኝ ብሎ ካሳወቀ በኋላ በቀድሞ ጄኔራል ጻድቃን ገብረትንሳይና ጌታቸው ረዳ የተመራው ለህዋት ለድርድር መዘጋ ቱ ታውቋል በተደጋጋሚም ሰፊ ጋዜጣዊ መግለጫ የሚሰጡት የድርጅቱ ሊቀመንበር ደብረ ጽዮን ገብረ ሚካኤል ለድርድር ለመቀመጥ ቀድሞ ሁኔታዎች ያሏቸውን ቢያስቀምጡም ካለ ቀድሞ ሁኔታ እንደራደር የሚለው የፌዴራል መንግስቱ መግለጫ ህዋትን አሁን ድረስ ያስደነገጠው ሁኗል ይህ የመንግስት አቋም ያስበረገገ ውሀትም ምላሽ እንኳን ለመስጠት እስካሁን እንደቸገረው ከመቀሌ የሚወጡ መረጃዎች ይጠቁማሉ ይህን ስንል ግን በአፍሪካ ህብረት ጥላ ስር የሚደረገውን ድርድር እየጎመዘዘው ህዋት ስለመቀበሉ አንዳችም ማጠራጠሪያ ሳይኖር ነው ለነባሩ ፖለቲከኛ አንዳርጋቸው ጽጌ ይህ የመንግስት ካለቀድመ ሁኔታ ና ቤትም ቦታ መደራደር ይችላለሁ የሚለው አቋም ህዋታንገል ላይ የተጣለ ሸምቀቆ ነው የሚል እምነት አለው እናም ይላል ጉምቱ ፖለቲከኛ አንዳርጋቸው። ምንም እንኳን ድርጅቱ ቅድመ ሁኔታ ማስቀመጡ ባያስደንቀኝም አሁን ህዋት አልደራደርም ካለ ግን ከባድ ዲፕሎማሲያዊ ሽንፈቶች ይደርሱበታል ይላል ሌላኛው የቅድመ ድርድር እንቅፋት እንዳይሆን ሲያሰጋ የነበረው የሚኖረው አደራደር ጥያቄ አሁን ላይ መፍት ያገኘ ይመስላል ያም ከላይ እንዳልነው ህዋት በአፍሪካ ህብረት ጥላ ስር የመደራደር ሂደቱን እየጎመዘዘውን ቢሆን ተጎንጭቶ ተቀብሏል የኢትዮጵያ መንግስት ለአፍሪካ የችግር አፍሪካ የመፍትሄ በሚለው መርህ መሰረት የአፍሪካ ህብረትን ሲመርጥም ህዋት ምንም እንኳን የአቢ መንግስት ሲጨፈጭፈን በዝምታ ተመልክቷል ሲል የከሰሰውን የአፍሪካ ህብረት አማልዴ ማለት ጀምሯል በተሰናባቹ የኬንያ ፕሬዚዳንትም ውሩ ኬንያት አማካኝነት ከተባበሩት አረብ ኤምሬት እስከ ታንዛኒያ ድረስ ያሉ አገራት በታዛቢነት የሚገኙበት ድርድር እንደሚመርጥ ደጋግሞ ቢናገርም በስተመጨረሻ ከአፍሪካ ህብረት ውጪ አደራዳሪ ለምንም ብሏል ይህ የሁለቱ ወገኖች ጠርዝና ጠርዝ የቆመን አቋም ለሚያስተውልም ከድርድሩ በፊት ራሱ ስለ ድርድር መደራደር የግድ ሊሆን የሚችልበት እድል እንዳለ ማስተዋል ይችላል የሚሉ አስተያየቶች በወቅቱ ያሰጠም ነበር የትግራይ ክልሉ ፕሬዚዳንት ደብረ ጽዮን ገብረ ሚካኤልም ኮራት በፊት ለአፍሪካ ህብረት ሊቀመንበር በጻፉት ደብዳቤ የመርህ ሰው ሁሉን የሚያስተውልና ለግጭቱ አካታች መፍትሄ መስጠት የሚችል ብለው የጠሩት ኬንያታ ከቀጣዩ ሳምንታት ምርጫ በኋላ በዋና አደራዳሪነት ሊሰየም እንደሚችል አሜሪካ በዋና ዲፕሎማታው በኩል ከመናገሯ ጋር ስናስተያየው ዶክተር አብይ የኬንያታን አደራዳሪነት አልቀበልም የሚሉባቸውን ምክንያቶች ዝግ የሚያደርጋቸው ይመስላል በቅርቡ አዲስ የተሾሙት የኬንያው ፕሬዚዳንት ዊልያም ሩቶም በአደራዳሪነት በዋት የተመረጡትን የቀድሞ ፕሬዚዳንት ኡሩ ኬንያታን በኢትዮጵያ ሰላም ለማምጣት በሚደረገው ጥረት የጀመርከውን መንገድ አጠንክር የሚል መልእክት ማስተላለፋቸው አይዘነጋም ይህን ተከትሎም አሁን የፌዴራል መንግስቱ ሆነ ህዋት ወደ ድርድር የሚሄዱባቸው በቂ ምክንያቶች ያሉ ይመስላል አስራ 18 ወራት የፈጀው ጦርነት ኢትዮጵያንም ሆነ ትግራይን አልጎዳም ብሎ የሚከራከር ሰው ይህን ያህል ያለ አይመስልም በመንግስት በኩል ካለማቀፉ የገንዘብ ተቋም አይኤምኤፍ እስከ አለም ባንክና ምራባያን ድረስ ድረስ በጦርነቱ የተነሳ ታግደው የነበሩ እርዳታዎችና ብድሮች የሚለቀቁባቸው ሁኔታዎች እየታዩ መሄድ አገሪቷ አየሄደችበት ካለችው ኢኮኖሚያዊ ቁልቁለት አኳያ ከድርድር መራ ማድረግ የነዚህን እርዳታዎችና ብድሮች የማምጣት ጭላንጭል ማዳፈን መሆኑን በሚገባ ያስተዋል ይመስላል ከዚህ ቀደም የፌዴራል መንግስቱ ለድርድር ያስቀመጣቸው የነበሩ ቀድሞ ሁኔታዎችም ነበሩ ህዋት ጦሩን ከአማራና ከአፋር ክልል እንዲያስወጣ የማዕከላዊ መንግስት ቅቡልነትን እንዲቀበል ና የአገሪቷን ለዋላይነት እንዲያከብር የሚሉትም ዋነኞቹ ነበሩ አሁን ግን እነዚህ እንደ ቀድሞ ሁኔታ አለማስቀመጡ ለድርድር ያለውን ዝግጁነት በሚገባ ያሳየበት እንደሆነም ይታመናል በደመቀ መኮንን ሰብሳቢነት የተቋቋመው ተደራዳሪ ኮሚቴ አባል የሆኑት ሬዳዋን ሁሴንም በአንድ ወቅት የገለጹት ይህንኑ ግምት የሚያጠናክር ነው እርሳቸው እንዳሉት የኢትዮጵያ መንግስት ካለምንም ምንም ቅድመ ሁኔታ የትም ሆነ መቼም ለመደራደር ዝግጁ መሆኑን መግለጻቸው አንድም ይህንን ነጥብ የበለጠ ያስረግጥልናል በሌላ በኩልም የዋት ለመደራደር ቅድመ ሁኔታ የማስቀመጥ ሙከራን በቀሩት እንጥፍጣፊ ወዳጆቹ ዘንድ ጭምር ወደ ጉን እንዲገፋ ሳያደርጉ አይቀርም በተለይም ድርድር ቢገፋ ከወር በኋላ እንደሚካሄድ ሲሄድ በዛን ወቅት አሜሪካ ባሳወቀች ና ራሱ ወልቀይት ወልቀየት ካልተመለሰ አልደራደርም ሲል በሊቀመንበሩ አማካኝነት በተናገረ ማንግስት መንግስት ይህንን አቋሙን ማሳወቁ ድርጅቱ በሁለት ከባባድ አማራጮች መካከል ጥላውት ነበር ያም ነው የአፍሪካ ህብረት አደራዳሪነትን እንዲመርጥ ያስገደደው እነዚህ አማራጮችም ወይ ቀድሞ ሁኔታዎቹን ጥሎ ወደ ድርድር መሄድ አሊያም ሁልጊዜም እንደሚፎክረው ጠመንጃውን አንስቶ ዳግም ጦርነት መቀስቀስ ነበር የሆነበት ያም ነፍጥ አንስቶ ሌሎችን ለመውጋት ያልተወዋት በጎን ግን የአፍሪካ ህብረትን አደራዳሪነት ትቀበላለሁ ሲል ነፍጡን በጎን በኩል አዘጋጅቶ እንደነበር ልብ ማለት ይገባል አሁንም እያደረገው ያለው ከዛ ነገር ጋር የተያዘ ነው ትግራይ አሁን ያለችበት ባሪያ ሁኔታ ግን ለዳግም ጦርነት የሚመች እንዳልሆነ በቂ መረጃዎች ከክልሉም እየወጡ ነው ራሱ ጌታቸው ረዳ እንኳን በአንድ ወቅት ሰዎች የሚበሉት አተው ራሳቸውን ለመግደል እየተገደዱ ነው ሲል ማመኑ ለቀጣይ ውጊያ የሚሆን በቂ የሷ ሆነ የሎጂስቲክ አቅርቦት ትግራይ እንደሌላት ይመሰክራል እንዲያው ለመሆኑ ግን ህዋት የመደራደር ታሪክ አለው ብለው የሚጠይቁማሉ። አሉ የህዋት 40 ዓመታት ያለፈው የፖለቲካ ታሪክን የሚነግረን ድርጅቱ ድርድር የሚባል ሰላማዊ ችግር መፍቻ መንገድ ተግብሮ አለማወቁ ነው ይህን አስተያየት የሚሰጡ ወገኖችም ድርጅቱ ከምስረታው ጀምሮ ከሌሎች ድርጅቶች ጋር የገጠመሆኑ ዝግብ የፈታባቸውን አካሄዶች ይጠቅሳሉ ከታት እስከ ያፓ ከሆነግ እስከ ቅንጅት ድረስ ባለፉት 50 ዓመታት ድርጅቱ ከኢትዮጵያ ፖለቲካ መድረግ ያስወጣ ያላቸው የፖለቲካ ድርጅቶች ታሪክ የሚነግረው ህዋት ብረት እንጂ ብዕር መርጦ አለማውቁን መሆኑን የሚያነሱ ታዛቢዎች አሁንም ድርጅቱ በንደራደር ስም ጊዜ ገዝቶ የመጨረሻውን ፊሽካ ይነፋ ይሆናል ሲሉ ይሰጋሉ ያውላ ሆኖ የአውሮፓ ህብረት ጭፍን ድጋፍ ግን ህዋትን የሚጠቅም ወይስ እንደለመደው ወደ ደደቢት በራ የሚወስድ የሚለው ጊዜ ዳኛው ያሳየናል የዛሬን አበቃን ይህ አንዳፍታ ነው